ኦኬ ጤና ይስጥልኝ 60ኛው ክፍል ላይ ደርሰናል። በዚህ ክፍል የምናየው ሪትራይቭ ማድረግ ይሆናል። ኦል ካታጎሪ ኢንፎርሜሽን ሪትራይቭ አድርገን እዚህ ፔጅ ላይ ዲስፕሌይ ማድረግ ማሳየት ይሆናል። ሶ ለተጠቃሚዎቻችን አቬለብል እንዲሆን ማድረግ ይሆናል ማለት ነው። እዚህ ጋር እንዳየነው አንድ ታምብኔል ብቻ ነው ክሬት ያደረግነው ስታቲካሊ። ነገር ግን እኛ የምንፈልገው based on the category number of categories ብዙ thumbnail ኦብጀክቶች ክሬት እንዲሆኑ ነው የምንፈልገው። ስለዚህ ይሄ ሉፕ ያደረገ ብዙ ባለው ካታጎሪ ብዛት ብዙ thumbnailዎች እንዲፈጠሩ ያደርጋል ማለት ነው። ስለዚህ ካታጎሪ ባይ ካታጎሪ እዚህ ጋር ያለውን ካታጎሪ ሊስቶችን thumbnail ያደረገ በዚህ መልኩ እንዲያወጣልን ነው የፈለግነው። ሶ ያን ለማድረግ መጀመሪያ ሪትሪቫሉን እንሰራለን ማለት ነው። እዚህ ጋር PHP ኦኬ categories equals to select all from book categories. where ምናምን አያስፈልገውም simply then variable መጨመር አለብኝ categories equals to MySQL connection and categories and while ብለን አሁን እዚህ ጋር ምንድነው የምናደርገው ይሄ thumbnail ብዙ ጊዜ ክሬት እንዲደረግ ነው የሚፈልገው። ይሄ thumbnail ብዙ ጊዜ ክሬት እንዲደረግ ነው የሚፈልገው ማለት ነው። ስለዚህ እዚህ ጋር እንመጣና while category equals to MySQL page array categories እንልን መጣና dev ሚሉትን ነገሮች በሙሉ ሉፕ ውስጥ እናደርጋቸዋለን። እዚህ ጋር PHP እንልና ሉፑን እዚህ ጋር እንዘጋለን ማለት ነው። ሶ እዚህ ጋር ኦን ተደረገ፣ እዚህ ጋር ኦፍ ተደረገ። በዚህ ውስጥ thumbnails ክሬት ይደረጋሉ ማለት ነው። እስኪ ቼክ እናድርገው። ስለዚህ categories select all from book categories and categories MySQL query then category MySQL fetch array አልንና በዚህ መሰረት ብዙ just static thumbnails create ያደርጋል። እስኪ ሪፍሬሽ እንበለው። ኦኬ አራት ካታጎሪ እንዳለ ያሳየኛል። እዚህ ጋር አራት ካታጎሪ ክሬት ማድረግ ይችላል። እስኪ ስንት ካታጎሪ እንዳለ ማየት እንችላለን። እዚህ ጋር book categories ኦኬ 5 ነው የሚለው። እስቲ ቼክ እናድርገው። ኦኬ 5 ነው። ቦታ ስላልበቃ ወደ ታች ወርዶ ነው። ኦኬ ስለዚህ ምንድነው የቀረን? እዚህ ጋር መሙላት ነው የሚቀረን ማለት ነው። እዚህ ጋር መሙላት። ሶ ታይትል ላይ እንመጣና ምን አድርገዋለሁ? PHP እዚህ ጋር echo እንልና category of cat name አለ cat name ቼክ እናድርገው። cannot use object of type MySQL result as an array ነው የሚለው። እስቲ ምንድነው categories ነው የሚለኝ። ካታጎሪ ነው እንትኑ ይሄኛው ነው የምወስደው። እዚህ ጋር ስለዚህ በዚህ ማስተካከል አለብኝ። ኦኬ ሪፍሬሽ። ኦኬ እዚህ ጋር ሂስትሪ አለ። ሂስትሪ፣ ኮምፒውተር ሳይንስ፣ ሜካኒካል ኢንጂነሪንግ ኤንድ እዚህ ጋር አርትስ ኤንድ ሊትሬቸር በትክክል ሰርቶልናል። የሚቀጥለው ዲስክሪፕሽን ነው የሚያወራው።
አሁንም እዚህ ጋር PHP echo category description cat description እሺ description ላይ ስንመጣ list of history books ይለኛል and modern history of Ethiopia and shelf of computer science books ይለኛል and mechanical engineering list of books ይለኛል short የሆነ description ስለ ካታጎሪው short የሆነ description ሊሰጠኝ ነው ኦኬ በዚህ መልኩ ማኔጅ አድርገናል እዚህ ጋር የሚቀረን ምንድነው view books ስንለው የመጻፎቹን ዝርዝር እንዲያመጣልን ነው and edit ስንለው ራሱን ኤዲት እንዲያደርግ ነው delete ስንለው ደግሞ ራሱን ካታጎሪውን delete እንዲያደርግ ነው actually እነዚህን በተኖች ተደጋጋሚ እነዚህ ፉንክሽናሊቲዎች ተደጋጋሚ ስለሆነ ወደ እነሱ አንገባም ነገር ግን ስለ ፐርሚሽናቸው ስለ ፕሪቪሌጅ ሴት ማድረግ እናያለን እዚህ ጋር view books ለሚለው ፐብሊክ እናደርገዋለን ሌሎቹን ግን ስፔሲፊካሊ ሪከርድ ኦፊሰር ብቻ የሚሰራቸው ስለሆኑ ሮል ሴት እናደርግለታለን ኤዲት እና ዲሊት ሪከርድ ኦፍ ሮሉ ሪከርድ ኦፊሰር ከሆነ ብቻ ነው እነዚህ ሴት ማለት ኤዲት እና ዲሊት ኦን መሆን ያለባቸው ስለዚህ እዚህ ጋር ኤዲት እና ዲሊት ስንሰራ ድጋሜ ማስታወስ ያለብን ነገር እዚህ ጋር ሮል ሴት ያደረግነው ነገር መድገም መቻል አለብን ማለት ነው ይሄን ማለት ነው ሶ እዚህ ጋር መጣና PHP ኦኬ እዚህም ጋር PHP ኦኬ ጨርሰናል በቃ ስለዚህ ሮል ኦፊሰር ከሆነ እና ሎግድ ኢን ዩዘር ከሆነ ነው የሚለው እነዚህ በተኖች ዲስፕሌይ ይሆናሉ otherwise ዲስፕሌይ ይሆናሉ ይሄ ደግሞ ahref view books የሚለው ግን ለማንኛውም ፐብሊክ ዩዘር ይታያል ማለት ነው ቼክ እናድርገው ስለዚህ ኦኬ እዚህ ጋር ለውጥ የለውም because already እንደ ሪከርድ ኦፊሰር ሎጊን አድርገናል እስኪ ሎግ አውት እናድርግና እንየው book categories ላይ ስንመጣ ያ አንደኛ ነገር create book የሚለው ቦክስ ወይም ፎርም የለም እንትን ሮሉን ስለሚያይ እዚህም ጋር ስንመጣ view books ነው እንጂ ያለው እነዛ delete and edit የሚሉት በተኖች የሉም በዚህ መሰረት እያንዳንዱን ፋንክሽናሊቲ ከፕሪቪሌጅ ከሮል ጋር ቼክ እያደረግን መስራት እንችላለን ማለት ነው አብራችሁን ስለቆያችሁ እናመሰግናለን በሚቀጥለው ደግሞ አዲስ መጽሐፍ ክሬት ማድረግ እነዛን መጽሐፎች ዲስፕሌይ ማድረግ እናያለን እስከዛው ድረስ መልካም ጊዜ ይሁንላችሁ Thank you. Ciao.